ሰላም ለናንተ ይሁን አዲሱ የዓለም ሥርዓትና ያሰተኛው ክርስቶስ ሴራ በሚል ርዕስ በተከታታይ የምናቀርብላችሁ ከመጽሐፍት ዓለም ሲሆን ደራሲና ተራኪ ሲስተር ጸሐይ አባተ ስትሆን አዘጋጅ ይልቃል አስራት ነው። ያዲሱ ዓለም አቀፍ ሥርዓትና ዘመነ ፍጻሜ ጸሐፊና ተራኪ ሲስተር ጸሐይ አባተ አዘጋጅ ይልቃል አስራት ክፍል 7 ዓለም አቀፋዊ የፋይናንስ መዋቅር አዲሱ ዓለም አቀፍ ሥርዓት የቀደመውን የዓለም ሥርዓት በመናድ የራሱን ሥርዓት ለመተካት ታጥቆ የተነሳ ሥርዓት እንደሆነ በቀደሙት ክፍሎች ተገልጿል። በዚህም አንፃር ከፖለቲካውና ከሃይማኖቱ ዘርፍ በተጨማሪ ለውጥ የሚደረግበት የፋይናንሱ መዋቅር ነው። በዚህም ክፍል ትኩረት ሰጥተን የምንመለከተው ይህንን የፋይናንስ ዘርፍ ሲሆን በዚህም ሉዓላዊ አገራት የግል የፋይናንስ መዋቅሮቻቸውን እንዴት ወደ ዓለም አቀፉ ሥርዓት ይዘት ለውጥ እየተደረገባቸው እንደሆነ እንመለከታለን። ለአዲሱ ዓለም አቀፍ ሥርዓት የፋይናንስ የመዋቅር አደረጃጀት እንደ ፖለቲካውና እንደ ሃይማኖቱ ክንፍ ድብቅ አጀንዳቸውን ለማስፈጸምና ዓለምን በበላይነት ለመግዛትና ለመቆጣጠር ቁልፍ ሚና የሚጫወት ነው። አንድ አስተዳደር ኢኮኖሚውን በበላይነት ካልተቆጣጠረ ያሰበውን ዓላማ ለማስፈጸም ትልቅ ችግር እንደሚገጥመው የታወቀ ሲሆን በዚህም አንፃር የአዲሱ ዓለም አቀፍ ሥርዓት አራማጆች የዓለምን ኢኮኖሚ በቁጥጥራቸው ስር ለማድረግ በትጋት እየሰሩ ይገኛሉ። ይህንንም እቅዳቸውን ቀላል የሚያደርግላቸው የምድርቱ ዋና ዋና ቱጃሮች የምስጥሩ ማህበረሰብ አባላት መሆናቸው ነው። የአዲሱ ዓለም አቀፍ ሥርዓት ይህንን እቅዱን ለማሳካት 6 ዋና ዋና ስልቶችንና መዋቅሮችን በዓለም አቀፍ ደረጃ እየዘረጋ ይገኛል። አንደኛ፣ ነፃ የንግድ ቀጠናዎችን ማቋቋም። በአዲሱ ዓለም አቀፍ ሥርዓት በፋይናንሱ ክንፍ ትኩረት እየተደረገበት ያለው የመጀመሪያው መዋቅር ነፃ የንግድ ቀጠናዎችን በማቋቋም በአገሮች መካከል የንግድ ትስስርን መፍጠርና በእነዚህም የንግድ ትስስሮች መካከል አገራት ነፃ የንግድ ስምምነቶች እንዲፈረሙ ማበረታታት ነው። በዚህም አንፃር በዓለም ውስጥ 3 ዋና የኢኮኖሚ ቀጠናዎች ይገኛሉ። ቀጠናዎቹም የአውሮፓ፣ የሰሜን አሜሪካ እንዲሁም የሩቅ ምስራቅ አገራት ናቸው። ምናልባት እነዚህ ቀጠናዎች አንዳቸው ከሌሎቹ 2 ቀጠናዎች ጋር በኢኮኖሚ ለመወዳደር እንዲያስችላቸው ኃይላቸውን ለማሰባሰብ በማቀድ አባል አገራት አንድ ላይ ተዋህደው የእያንዳንዱ ቀጠና አባል አገራት በአንድ መንግስት ስር ቢሆኑ በዚህም 3 ቀጠናዎች 3 ብርቱ መንግስታትን ቢመሰርቱ የዓለም አቀፉ መንግስት ፍላጎት ሊሳካ ቀረበ ማለት ነው። እየሆነም ያለው ይኸው ነው። ይህም ተግባራዊ እየተደረገ ያለው በትራይላተራል ኮሚሽን ነው። ኮሚሽኑ የተቋቋመው እንደ ፈረንጆች አቆጣጠር በሐምሌ ወር 1973 ዓ.ም ሲሆን ያቋቋመው የቼስ ማንታን የኒውዮርክ ባንክ ሊቀመንበር ዴቪድ ሮክፌለር ነው። በግልጽ እንደሚታወቀው የትራይላተራል ኮሚሽን ዋና ዓላማ በዓለም ላይ የሚገኙትን እነዚህ 3 ዋና ኢኮኖሚ ቀጠናዎች ፖለቲካዊ፣ ኢኮኖሚያዊ፣ ህብረተሰባዊና ባህላዊ ግንኙነቶች የተጣጣሙ እንዲሆን ማድረግ ነው። ለዚህም ነው ኮሚሽኑ ትራይላተራል የሚል ስያሜ የተሰጠው። በ1993 ዓ.ም የአውሮፓ አባል አገራት በአንድ ላይ እንዲቀሳቀሱ በወጣው መርሃ ግብር መሰረት ይህ ዓላማ በሀገሩ ውስጥ ግቡን ሊመታ ደርሷል። ይህም መርሃ ግብር በአባል አገራቱ መካከል የንግድ ክልከላን ማንሳት እንዲሁም ከ1999 ዓ.ም ጀምሮ እያንዳንዱን አባል አገር ሞኔታሪና ፊስካል ፖሊሲውን በቤልጂየም ዋና ከተማ ብራስልስ ለሚገኘው ለአውሮፓ ኮሚሽን እንዲያስረክብ መደረጉና አባል አገራት ሁሉ በአንድ የመገበያያ ገንዘብ ዩሮ መጠቀማቸው ነው።
በተጨማሪም የንግድ ቀጠናዎቹ ጉዳይ በታቀደው መሰረት ተግባራዊ እንዲሆን የሚያደርግ ድርጅት በተባበሩት መንግስታት አማካኝነት ተቋቁሟል። ይህም ድርጅት የዓለም አቀፉ የንግድ ድርጅት ነው። ድርጅቱም የተቋቋመው በፈረንጆች 1995 ዓ.ም ተመረሰ ሲሆን መቀመጫውም በጄኔቫ ስዊዘርላንድ ነው። የዚህ ዓለም አቀፍ ድርጅት አባላትም 164 አገራት ናቸው። ይህንን ዓለም አቀፍ የንግድ ድርጅት በብዙ አይነት መልኩ ማየት እንችላለን። በአንድ በኩል በአገራት መካከል ንግድ እንዲካሄድ የሚያደርግ ሲሆን፣ በሌላ መልኩ ደግሞ በመንግስታት መካከል የንግድ ስምምነቶች እንዲፈረሙ መንገዶችን የሚከፍትና ሁኔታዎችን የሚፈጥር ነው። በተጨማሪም በአገራት መካከል የንግድ አለመግባባቶች ሲፈጠሩ ጣልቃ በመግባት ነገሮችን የሚያስተካክልና በአገራት መካከል የንግድ ህጎች ተግባራዊ እንዲሆኑ የሚያደርግ ነው። ይህ በግልጽ የሚያሳየው የዓለም አቀፉ የንግድ ድርጅት ዓላማው አገራት በግላቸው የራሳቸውን የሆነ ውሳኔ እንዳይኖራቸውና በኋላም እነሱ ላለሙት አንድ መንግስትና አንድ የፋይናንስ መዋቅር አገራትን በቡድን አድርገው በማሰባሰብ የራሳቸውን አስተዳደር ለመዘርጋት ነው። ከዚህ ድርጅት በተጨማሪ በተባበሩት መንግስታት ስር የሚገኙ የፋይናንስ ተቋማት በዚህ መዋቅር አደረጃጀት ከፍተኛ ሚና አላቸው። ስለዚህም በዓለም አቀፍ ደረጃ በፖለቲካው በኢኮኖሚውና በማህበራዊ መዋቅር የተፈጠረው ይህ አደረጃጀት በቅርቡ ለሚገለጠው የክርስቶስ ተቃዋሚ መንፈስ ተስማሚና ያለምንም ችግር ዓለምን ሁሉ በቁጥጥሩ ስር ለማድረግ ምቹ ነው። እርሱም የሚመጣው ከተባበሩት 10 ነገስታት መካከል በመሆኑ ምንም ችግር ሳይገጥመው የስልጣን እርከኑን ይዛል። ሌላው መረዳት ያለብን ጉዳይ ይህ ዓለም አቀፍ ስርዓት የፈጠረው የንግድ ቀጠና ስልት ለታዳጊ ሀገሮች እጅግ አስቸጋሪ መሆኑን ነው። ታዳጊ ሀገሮች ለንግድ የሚያቀርቡት በአብዛኛው ለፋብሪካ የሚውሉ ጥሬ ዕቃዎችን ነው። ከዚህም የተነሳ የፋብሪካ ምርቶችን እርስ በርሳቸው በበቂ መጠን መገበያየት ስለማይችሉ ከበለጸጉ ሀገራት ጋር የንግድ ትስስር መፍጠር አለባቸው። ታዲያ ያደጉ ሀገሮች በፖለቲካው በኢኮኖሚውና በማህበራዊ ዘርፉ በፈጠሩት አንድነትና ትስስር የተነሳ ታዳጊ ሀገሮች ምንም አማራጭ የሌላቸው እነርሱ ባወጡላቸው ህግ የሚተዳደሩ እነርሱ በሚያቀርቡላቸው የዋጋ መጠን የሚገበያዩና በእነርሱ ቁጥጥር ስር የሚውሉ አማራጭ የሌላቸው ይሆናሉ። ከዚህም የተነሳ ያደጉ ሀገሮች የንግድ ኮርፖሬሽኖች የዓለምን ድርሻ ሁሉ ጠቅልለው በቁጥጥር ስር ማድረጋቸውና ዓለም በእነዚህ ትላልቅ ኮርፖሬሽኖች መከፋፈሏ የማይቀር ነው። ሁለተኛ፣ የገንዘብ ተቋማትን በቁጥጥር ስር ማድረግ። አዲሱ ዓለም አቀፍ ስርዓት በፋይናንሱ ክንፍ አጀንዳውን ለማስፈጸም ሌላው ስልት የገንዘብ ተቋማትን በቁጥጥር ስር ማድረግ ነው። እስካሁን በዓለም ላይ ዋና ዋና የሚባሉ የፋይናንስ ተቋማትና የገንዘብ ቋቶች የተባበሩት መንግስታት ልዩ አስፈጻሚ አካላት ናቸው። እነዚህም ዓለም አቀፉ የገንዘብ ፈንድ፣ የዓለም ባንክ እንዲሁም የኢንተርናሽናል ሴትልመንት ባንክ ይገኙበታል። የዓለም አቀፉ የገንዘብ ፈንድ መቀመጫውን በዋሽንግተን ዲሲ ያደረገው ይህ ተቋም የተመሰረተው በ189 ሀገራት የገንዘብ ተቋማት ነው። ያቋቋሙትም በዓለም ደረጃ የገንዘብ ትብብርንና የገንዘብ መረጋጋትን ለመፍጠር፣ ዓለም አቀፋዊ ንግድን ቀላል ለማድረግ፣ ስራዎችን በመፍጠር ቋሚ የሆነ እድገትን ለማምጣትና ድህነትን ለመቀነስ በሚል እሳቤ ነው። ይህ የገንዘብ ፈንድ ከዓለም አቀፉ ባንክ በዋናነት የሚለየው የተቋቋመው የዓለምን ገንዘብ ወይም የዓለምን ኢኮኖሚ ለማረጋጋት በመሆኑ ነው። የዓለም ባንክ ቡድን። የዓለም ባንክ ቡድን 5 አባል ተቋማት ያሉት ሲሆን እነዚህም የኮንስትራክሽን እና የልማት ባንክ፣ ኢንተርናሽናል ልማት ማህበር፣
International Finance Corporation, the Multilateral Investment Guarantee Agency, and the International Center for Settlement of Investment Disputes, Nacho. This model is a part of the state that is very important to the state of the state of the state of the state of the መቀመጫውን በዋሽንግተን ዲሲ ያደረገው ይህ ቡድን ታዳጊ ሀገሮችን ለመደገፍ ትልቁ የገንዘብ ምንጭ ነው። ከገንዘብ ድጋፉ በተጨማሪ የቴክኒክ ድጋፍ በፖሊሲ ላይ ምክር መስጠትና ዓለም አቀፋዊ አበዳሪዎችን በመወከል ነፃ ገበያን በስራ ላይ መዋሉን ክትትል ማድረግ ነው። እንዲሁም ከዓለም አቀፉ የገንዘብ ፈንድና ከዓለም አቀፉ ንግድ ድርጅት ጋር በመተባበር በታዳጊ ሀገሮች ውስጥ የኢኮኖሚ ፖሊሲውና የህዝብ ተቋማት የዓለም አቀፉን አጀንዳ ተፈጻሚ ለማድረግ ለውጥ እያደረጉ እንደሆነ ከበላይ ሆኖ የሚቆጣጠር ነው። በኢንተርናሽናል ሴትልመንት ባንክ የዓለም አቀፍ የገንዘብ ተቋም የተመሰረተው በፈረንጆች አቆጣጠር በ1930 ዓ.ም ተመረሰ ሲሆን ባንኩም የስልሳ አገራት ምብረት የሆነ ተቋም ነው። ይህ ባንክ የዓለምን 95% ጂዲፒ የያዘ የፋይናንስ ተቋም ሲሆን ዓለም አቀፍ ገንዘብንና ትብብርን በማነቃቃት ለአገራት ባንኮች እንደ ትልቅ ባንክ የሚያገለግል ነው። እስካሁን ያየነው የዓለም የፋይናንስና የገንዘብ ተቋማት እንዴት በተወሰኑ አገሮችና ቡድኖች በቁጥጥር ስር እንደሆኑ እንዲሁም እነዚህ ተቋማት መስራታቸውና ትብብራቸው እንዴት ከተባበሩት መንግስታት ጋር ቁርኝት እንዳለው ነው። መንፈስና ሙሽራይቱ ና ይላሉ የሚሰማ ና ይበል። አሜን። ጌታ ኢየሱስ ሆይና ስላዳመጣችሁን እግዚአብሔር ይባርካችሁ። የትረካ በዚህ አላበቃም። ጌታ ካልመጣና ብንኖር ቀጣዩን በሌላ ጊዜ እስክናቀርብላችሁ የጌታ ሰላም ይብዛላችሁ።